ወደ መጀመሪያው ዜና አልፋለሁ። በ2019 ለሚደረገው የአፍሪካ ካፕ 17 አመት በታች ዋንጫ ለማለፍ በሴካፋ ዞን የማጣሪያ ውድድሩን የኢትዮጵያ ብሔራዊ ቡድን የምድቡን አራተኛውን ጨዋታ በማሸነፍ ወደ ቀጣዩ ዙር አለፈ። ትናንት ኬንያን 4-2 ያሸነፈው ብሔራዊ ቡድኑ በግማሽ ፍጻሜው ሩዋንዳን የሚያገኝ ይሆናል። እስማኤል አሚን ተጨማሪ አለ። ፓንዲሽ ኦሊምፒያ አታሪ katika lango la Djibouti ጎል በ2019 በታንዛኒያ ለሚደረገው የ17 አመት በታች ዋንጫ ለማለፍ የሴካፋ ዞን ማጣሪያ እየተካሄደ ባለው ውድድር ተሳታፊ የሆነው የኢትዮጵያ ብሔራዊ ቡድን ከጨዋታ ጨዋታ መሻሻሎችን ያሳየ ወደ ግማሽ ፍጻሜ ማለፍ ችሏል። በምድቡ የመጨረሻ ጨዋታ ከኬንያቸው ጋር አድርጎ 4-2 ማሸነፍ ችሏል። ግብ በማግባት ቀድሞ የወሰደችው ኬንያ ስትሆን በ21ኛው ደቂቃ በአልፓኒች ኦሚጃ ጎል አስቆጥራለች። ሆኖም ግን በ34ኛው ደቂቃ በበየነ ባንጃ ድንቅ ያቻነት ጎል ኢትዮጵያ ወደ ጨዋታው ተመልሳለች። ኬንያ inawekwa na mwenda ndani kule Kenya moja timu ya taifa ya Kenya wanatumia konele ni mlinzi ule Alphonse Omija amenyanyuka mwenye Alphonse hataki kulala tena wanashambuliwa Beyene basi kabisa haya ni magoli mwana kama kama ile wa Ethiopia Beyene basi ከሶስት ደቂቃ በኋላ በበየነ ባንጃ በድጋሚ ምርጥ ግብ ኢትዮጵያ መሪ ብትሆንም በአንድ ደቂቃ ልዩነት ኬዚ ኢምባሊ ለኬንያ አቻነቷን ጎል አስቆጥሮ ጨዋታ ወደ ረፍት አቅንቷል። ምንዚው አቁማቺያ ነፋሲ ለተና ባይሴ ንዩለ ወደቂቃ ፍራፊናል በየነ ባይሴ ካፕተን ወጣ አናፒከ ሹት ምቱ ከኩባሊ ቪዙሊ ናንጊዝዋ ዳኔ ኩላ ተፍተ ወከናኒ ኩላ ቱቱ የጨዋታው ኮከብ ሆኖ የዋለው የቡድኑ አምበል በየነ ባንጃ በ84ኛው ደቂቃ ለኢትዮጵያ ሶስተኛውን ለራሱ ደግሞ ሃትሪክ መስራት ችሏል። አናዮማ ፓሌ አናዌካ ፔምበኒ ፓሲ ዙሪ ካቢሳ ኢሌ ጎልኪፐ መሻቶከ ባይሴ ሃትሪክ ኒ ጎሊ ዙሪ ሳና ኒ ሃትሪክ ኒ ሃትሪክ ኮ ካፕቴን ዋ ኢትዮጵያ በየነ ባይሴ anaoshangaza Kenya hapa na anakwenda kuruka jumi fili ya Cristiano Ronaldo. ኢትዮጵያ ከ17 አመት በታች አጥቂ ምንተስኖትን ድሪያስ ዋጅራ በጭማሪ ሰዓት አራተኛውን ጎል አስቆጥሯል። ዋጅራ ዋጅራ ጎልላን 4G ባዳ ኮንጋይካ ሳና ለ ሴንትሮ ስትራይከር ዋይ እስካሁን የተደረጉት አራት ጨዋታዎች ላይ በሁሉም ቡድኖች በማስቆጠር በአጠቃላይ 5 ግቦች ላይ የሚገኘው ምንተስኖት እንድሪያስ የብሔራዊ ቡድኑ የጀርባ አጥንት መሆኑን አሳይቷል። ኢትዮጵያ ብሔራዊ ቡድን በአሰልጣኝ ተመስገን ዳና እየተመራ ሁሉንም ጨዋታዎች በማሸነፍ ወደ ግማሽ ፍጻሜ መቀላቀል ችሏል። በመጀመሪያ ጨዋታው ኡጋንዳን 1-0 ሲያሸንፍ ጅቡቲን 4-0 እና ደቡብ ሱዳንን 5-1 መርታት ችሏል። ኢትዮጵያ በምድብ ጨዋታዎች 14 ግቦችን አስቆጥራ 3 ግቦች ብቻ ተቆጥሮባት ከምድቡ አንደኛ ሆና አልፋለች። በግማሽ ፍጻሜው ኢትዮጵያ ከምድብ አንድ ሁለተኛ ሩዋንዳ ጋር ትጫወታለች። የምድብ አንደኛ ሆና ያጠናቀቀችው አስተናጋጇ ታንዛኒያ ከኡጋንዳ ጋር ትገናኛለች። ሁለቱም ጨዋታዎች ቅዳሜ የሚደረጉ ይሆናሉ። ያኒ ቤኪ ጎልኪፐር አናኩጂ አንጋሊያ ሹት ያናረውፒገ ነከ ቢና ማሪሲካ ኬንያ ዋናንጊዮ ካንኬኞ ናቶካ ኢትዮጵያ የብሔራዊ ቡድኑ አሰልጣኝ ተመስገን ዳና ስለ ቡድኑ ስኬትና ስለ ቀጣዩ ጨዋታ አስተያየቱን በስልክ ሰጥቶናል። ብሔራዊ ቡድኑ አራቱን ጨዋታ አሸንፎ ወደ ቀጣዩ ዙር ያለፈበት እንዲስ ለመናገር ልጆቹ ያላቸው ቴክኒካል ኳሊቲ እና የቡድን ህብረት ተጠቃሚ አድርጎናል ማለት ይቻላል። ከዛ ውጪ ከእለት እለት እየተሻሻለን መምጣታችን ከአንደኛው ጌም ወደ አንደኛው ጌም ስንመጣ የአንደኛው ጌም ሞራል በሁለተኛው ጌም እየሆነን እንደ አጠቃላይ ጥንካሬያችን እያደገ መምጣቱ ተጠቃሚ አድርጎናል የሚል ነገር አለኝ። አራት ጨዋታዎችን ያሸንፍንበት ይስጠል። የትናንትናውን ጨዋታ ስንመለከት እኛ በጨዋታቸው መውጣት ሰሚ ፋይናል ያስገባናት ሴት ነው። ነገር ግን ኬንያ 5 ማሸነፍ ስላለባት የማጥቃት ስትራቴጂ መነክሰው የመጡ እኛም ተመሳሳይ የማጣት ስትራቴጂ መጀመሪያ ባን ስለለት ከገባ ሁለት እኩል ወጥተን ለረፍት ከወጣን በኋላ እኛ ፕላናችንን መቀየር አስፈልጎናል። ምክንያቱም አሁንም ኬንያ ለማሸነፍ 45 ደቂቃ ፈጽሞ ማጥቃት ላይ መሰረት ያደረገ እግር ኳስ ይዘው እንደሚመጡ ስለተረዳን ሜዳቸውን ለቀው እንደሚወጡ ግንዛቤው ስለነበረን ያንን ከጀርባ ጥለው የሚያልፉትን ስፔስ ኤክስፕሎይት የሚያደርጉ ፈጣን ልጆችን ቦታ ቦታ ሲዘን በእንቅስቃሴ የተቆረጡ ኳሶችን ለነዚህ ልጆች በመልቀቅ የተሳካ የመልሶ ማጥቃት ፕላን አድርገን ነው ማሸነፍ የቻልነው ሁለተኛ 45 ላይ። በዚህ እንደ አጠቃላይ ጠንካራ ፉክክር የገጠመን ከኬንያ ዞሮ ዞሮ ማሸነፍ የሚያስችል አቅም ስለነበረን አሸንፈናል።
ዜናዎቻችን እንደቀጠሉ ናቸው። ትናንት በተካሄደ የታዳጊ ስፖርት መመዘኛ ውድድር በውሃዋና አማራ ኦሮሚያና ደቡብ የወርቅ ሜዳሊያ ሲያገኙ የቦክስና የወርልድ ቴኳንዶ ውድድሮች ትናንት ተጀምረዋል። ደረሰ ያለው ተጨማሪ ያለው በቢሾፍቱ ከተማ እየተካሄደ ባለው የታዳጊዎች መመዘኛ የውሃዋና ውድድር ትናንት 11 ውድድሮች ተካሂደዋል። በወንዶችና በሴቶች በተካሄደ የተለያዩ ውድድሮች አማራ 6 ወርቅ 4 ብርና 2 ነሐስ ሲያገኝ ኦሮሚያ 3 ወርቅ 4 ብርና 2 ነሐስ ባለቤት ሆኗል። ደቡብ 2 ወርቅ 3 ብርና 6 ነሐስ ማግኘት ችሏል። ባዳማ ትናንት በተካሄደ ቦክስ የማጣሪያ መክፈቻ ውድድር በ44 ኪሎ ግራም በሴቶች አማራ በወንዶች አዲስ አበባና ደቡብ ተጋጣሚዎቻቸውን ሲረቱ በ60 ኪሎ ግራም ወንዶች ኦሮሚያና አማራ ማሸነፍ ችሏል። በ48 ኪሎ ግራም ሴቶች ደቡብና ኦሮሚያ ድል ሲቀናቸው በወንዶች ኦሮሚያ አሸንፏል። በ54 ኪሎ ግራም ሴቶች አማራ ሲረታ በ57 ኪሎ ግራም ወንዶች አዲስ አበባና ኦሮሚያ አሸንፏል። ትናንት በተጀመረው የወርልድ ቴኳንዶ ውድድር በሴቶች ከ42 ኪሎ ግራም በታች አዲስ አበባ ወርቅ ሲያገኝ አማራ ብር ደቡብና ድሬዳዋ ነሐስ ሜዳሊያ አግኝተዋል። በወንዶች ከ45 ኪሎ ግራም በታች አማራ ወርቅ አዲስ አበባ ብር ሐረሪና ደቡብ የነሐስ ባለቤቶች ሆነዋል። ከ48 ኪሎ ግራም በታች ወንዶች አዲስ አበባ ወርቅ ሲያገኝ ኦሮሚያ ብር አፋርና ድሬዳዋ ነሐስ አግኝተዋል። ወደው ዜናዎቻችን ስናልፍ በአውሮፓ ሻምፒዮንስ ሊግ ማጣሪያ የሆላንድ አያክስ አምስተርዳም ዳይናሞ ኬቭን በመርታት የምድብ ድልድሉን ለመቀላቀል ተቃረበ። አያክስ በቀጣይ ሳምንት ውጤቱን ማስጠበቅ የሚችል ከሆነ በአራት ዓመት ውስጥ ለመጀመሪያ ጊዜ ነው በሻምፒዮንስ ሊጉ ወደ ምድብ ድልድሉ መግባት